kendim Seven better about second, second, cascas. በከተማችን አዲስ አበባ በተለያዩ ቦታዎች ላይ ለሚከሰቱ የትራፊክ አደጋዎች ሌላኛው ምክንያት ካለመንጃ ፍቃድ የሚያሽከረክሩ ግለሰቦች መበራከት እንደሆነ የፖሊስ የአደጋ ምርመራ መዛግብት ያስረዳሉ። በዚህ ከባድ ደንብ መተላለፍ በሰውና በንብረት ላይ ጉዳት እየደረሰ ይገኛል። ሰላም ጠና አስጥልኝ የትራፊክ ደህንነት ፕሮግራም ተከታታዮቻችን። በዛሬው ፕሮግራማችን ታዲያ በመዲናችን አዲስ አበባ ባስከፊው ግዴለሽነት የሚከሰቱ የሰው ጉዳትንና የንብረት ውድመትን ለመከላከል አጥፊ ግለሰቦችን በጥብቅ ለመቆጣጠር እንዲያስችል የሚመለከታቸው ባለድርሻ አካላትና መላው መንገድ ተጠቃሚ የሚጠበቅበት ተግባር ላይ ትኩረቱን ያደረገ መሰናዶ አዘጋጅተናል። እንድትከታተሉን እንጋብዛለን። የማሽከርከር ክህሎት እንደማንኛውም ሙያ በትምህርትና በእውቀት ላይ ተመስርቶ የሚፈጸም ትልቅ ኃላፊነት የሚጠይቅ ተግባር እንጂ ማሽከርከር ስለተፈለገ ወይም ንብረቱ ስላለም ብቻ ዘው ተብሎ የሚገባበት የሙያ መስክ አይደለም። በከተማችን አዲስ አበባ በማወቅም ይሁን ባለማወቅ በሚፈጸም ግዴለሽነት ምንም አይነት መንጃ ፍቃድ ሳይኖራቸው ተሽከርካሪን ይዘው ወደ ጎዳና የሚወጡ ግለሰቦች ከጊዜ ወደ ጊዜ ቁጥራቸው እየጨመረ መጥቷል። የደፍረት አሽከርካሪውን ለከፍተኛ ጸጸት የሚዳርገው ከመሆኑም ባሻገር ውድ ለሆነው የሰው ልጅ ህይወት መጥፋትና ለአካል ጉዳት የሚዳርግ ስለመሆኑ በአዲስ አበባ ፖሊስ የትራፊክ አደጋ መርማሪ የሆኑት ምክትል ኢንስፔክተር ተመስገን ደሳለኝ ያስረዱናል። በ16/12/2013 ዓ.ም ከቀኑ 10 ሰዓት ላይ በክፍላችን መረጃ ወሊክ ክፍለ ከተማ አደጋ መረጃ ነው ተገለጸልኝ። በወቅቱ ያው እንደተገለጸልን ወደ አደጋ ቦታ ስንሄድ ጂማ ፈይሳ የተባለ የመኪና አሽከርካሪ ስሪዳ ቁጥር ኮድ 3 24895 ኦሮ ሚኒባስ እያሽከረከረ ማለት ነው። ልዩ ቦታው ዞና 5 ወይም ዮሐንስ ሰፈር ተብሎ የሚጠራው አካባቢ ሲደርስ አባትና ልጅ ማለት ነው የመንገዱን ቀኝ ይዘው እየተጓዙ ያለ ከመንገድ ዳር ወጥቶ ከጀርባቸው ገጭቷቸው በአባት ላይ እዛው አደጋ ቦታ ላይ የሞት ጉዳት ሲደርስ በልጃቸው ላይ ደግሞ ከባድ ጉዳት ደርሶ ቦታው ላይ ደርሰን አስክሬኑን አንስተን ማለት ነው ተጎጂውንም ወደ ሆስፒታል ያለበት ሄደን አይተን ተከሳሹን ይዘመተን የምርመራ አጣርተናል ማለት ነው። መንጃ ፍቃድ ሳይኖራቸው የሚያሽከረክሩ ግለሰቦች የሚያደርሱትን አደጋ በተመለከተ ከስራ ልምዳቸው በመነሳት አስተያየታቸውን እንዲሰጡን ምክትል ኢንስፔክተር ተመስገን ደሳለኝን ጠይቀን ነበር። ብዙ ጊዜ እንደዚህ አይነት አደጋ የሚደርሰው ማለት ነው የቤተሰብ መኪና ሲሆን በቅርብ አካባቢ ያቁታል ባለቤት ሲሆን በቅርብ አካባቢ ያገኙትና አሽከርካሪው በሌለበት ሰዓት መኪናው ጠገባቸው ስላለ ብቻ ቁልፍ አንስተው ይወጣሉ። ይሄ በዚህ የሚሆንበት ሰዓት ደግሞ ምንድነው አደጋ ያጋልጣል። ይሄ የሚሆን ለምንድን ነው የሚሆነው? አንደኛ ልምድ የላቸውም፣ እውቀት የላቸውም። ህጋዊም መንጃ ፍቃድ የብቃት ማራገጫ ሳይኖራቸው እውቀት ልምድ ስለሌላቸው ስልጠናም ስለሌላቸው በሰው አካል ላይም በራሳቸውም ላይም የሞት አደጋ የሚያስከትሉበት ነገሮች ይገጥሙናል ማለት ነው። በተለያየ ጊዜዎች ማለት ነው በመዲናችን አዲስ አበባ በገዳይነቱ እየጨመረ የመጣው የትራፊክ አደጋ የሚከሰትባቸው ምክንያቶች በርካታ ቢሆኑም በዚህ በጀት ዓመት የስድስት ወር የሥራ አፈጻጸም መንጃ ፍቃድ ሳይዙ ሲያሽከረክሩ የተገኙ ግለሰቦችንና አደጋ አድራሾችን ሁኔታ በተመለከተ ምክትል ኢንስፔክተር ሰለሞን አዳነ እንዲህ ይገልጻሉ። እንግዲህ በአጠቃላይ ለትራፊክ አደጋ መንስኤ ናቸው ከሚባሉት ደንብ መተላለፎች ውስጥ ስንመለከት ሰፊ ድርሻ የሚይዙት በመንገድ ላይ ምልክትና ማመላከቻዎችን
የማያከብሩ አሽከርካሪዎች እንዳሉ ሆኖ ምንም አይነት መንጃ ፍቃድ ሳይኖራቸው ደግሞ በከተማችን ላይ ሲያሽከረክሩ በስድስት ወር ውስጥ የተያዙት ወደ 2206 አካባቢ ምንም አይነት መንጃ ፍቃድ ሳይኖራቸው ወይም ደግሞ በመንጃ ፍቃድ ትምህርት ቤቶች ውስጥ ገብተው ትምህርቱን ተምረው በሚመለከተው ስልጣን በተሰጠው አካል መንጃ ፍቃድ ሳይሰጣቸው በመንገድ ላይ ሲያሽከረክሩ የተገኙ ወደ 2206 አካባቢ ሲኖሩ ሐሰተኛ መንጃ ፍቃድ በማዘጋጀት ደግሞ ወደ 244 አካባቢ በከተማችን ላይ ተሽከርካሪ ይዘው በመንገድ ላይ ሲንቀሳቀሱ የያዝንበት ሁኔታ ነው ያለው ማለት ነው። ነባራዊ ሁኔታውን ስንመለከተው የብቃት ማረጋገጫ ፍቃድ ሳይዝ በመንገድ ላይ ማሽከርከር ክልክል መሆኑን የአዋጅ ቁጥር 1074 ህዝባር 2010 የወጣው የአሽከርካሪ ብቃት ማረጋገጫ አዋጁ በትክክል ይደነግጋል ማለት ነው። ስለዚህ የቁጥጥር ስራችን አስፍተን በመስራታችን ይህን ያህል ምንም አይነት መንጃ ፍቃድ ሳይኖራቸው በመንገድ ላይ ሲያሽከረክሩ የያዝንበት ሁኔታ ነው ያለው ማለት ነው። የትራፊክ አደጋውን ለመከላከልና ለመቀነስ ዘርፈ ብዙ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ከነዚህ መካከልም አንዱ የቁጥጥር ስራችን ወይም የህግ ማስከበር ስራችን ነው ማለት ነው። ስለዚህ ትኩረት አድርገን ከምንሰራባቸው ለትራፊክ አደጋ መንስኤ ናቸው ከምንላቸው መካከል ቀይ የትራፊክ መብራት መጣስ፣ ምልክትና ማመላከቻዎችን አለማክበር፣ ከፍጥነት በላይ ማሽከርከር፣ ምንም አይነት መንጃ ፍቃድ ሳይኖራቸው በመንገድ ላይ ማሽከርከር፣ ሐሰተኛ መንጃ ፍቃድ ይዘው የሚያሽከረክሩ አሽከርካሪዎች ላይ ጥብቅ ቁጥጥርና ክትትል የማድረግ ስራዎችን ነው እየሰራን ያለ ነው ማለት ነው። በመስመር ላይ የሚደረገው የዕለት ተዕለት የቁጥጥር ተግባር የትራፊክ ፖሊስ አባላት ያለባቸው ኃላፊነት ከፍተኛ ቢሆንም ከማለዳ ውርጭ፣ ከቀትር ፀሐይና ጎዳናው ላይ ካለው የተሽከርካሪ ጭስ አደገኛነት ይልቅ ለአደጋ መከሰት ምክንያት የሚሆኑ አሽከርካሪዎች መበራከት ከፍተኛ ችግር መሆኑን የሚገልጹት የሙያው ባለቤቶች ደንብ ተላላፊ አሽከርካሪዎችን በቀላሉ እንደሚለዩዋቸው ይገልጻሉ። ልዩ ፍተሻ የምናደርግባቸው ሁኔታዎች አሉ ማለት ነው። በሌሊቱ ክፍለ ጊዜ ወይም በአዳሩ ክፍለ ጊዜ ወይም በቀኑ ክፍለ ጊዜ በምንቆጣጠርበት ጊዜ ምንም አይነት መንጃ ፍቃድ የሌላቸው አሽከርካሪዎችን የምናገኝበት ሁኔታ ነው የሚኖረው ማለት ነው። ስለዚህ ብዙ አመላካች ነገሮችን የምናይበት ነገር አለ ማለት ነው። ምክንያቱም አንድ አሽከርካሪ መጀመሪያ የምንጠይቀው የብቃት ማረጋገጫ ፈቃድ ወይም መንጃ ፍቃድ ይዟል አልያዘም የሚለውን ነው የምናረጋግጠው። ከዛም በኋላ ነው እንግዲህ ቦርዶ አለ የለውም፣ ሶስተኛ ወገን አለ የለውም፣ እንደዚሁም ደግሞ በአጠቃላይ ያሉትን ነገሮች የምንከታተለው ወይም የምንቆጣጠረው ማለት ነው። ስለዚህ መጀመሪያ የአሽከርካሪ ብቃት ማረጋገጫ ነው የምንጠይቀው ማለት ነው። ስለዚህ አብዛኞች ከሌላቸው ብዙ ምልክቶችን ያሳያሉ። ከተሽከርካሪው ላይ ወርደው ትራፊክ ፖሊሱን ለማናገር ይሞክራሉ። እንደነዚህ አይነት ነገሮችን ያሳያሉ። ስለዚህ እንደነዚህ አይነት ጥፋቶች ላይ ደግሞ ለትራፊክ አደጋ መንስኤው በጣም ከባድ ድርሻውን ስለሚይዘው ልዩ ትኩረት አድርገን ነው የምንሰራው ማለት ነው። እንደ አጠቃላይ ቁጥጥር ነው የምናደርገው። መንጃ ፍቃድ ያላቸውም የትራፊክ ደንብ ተላልፎ ሲገኙ በህግ አግባብ ማስተማር ያለበትን በማስተማር አደጋ ሊያመጣ ያስከትል ይችላል ተብሎ የሚገመቱት ላይ ደግሞ ተመጣጣኝ የሆነ እርምጃ እየወሰር መንጃ ፍቃድ ጨርሶ የሌላቸውን ደግሞ በህግ አግባብ ተሽከርካሪያቸው ቆሞ ወይንም በመመሪያ ሰሌዳቸው ተፈቶ በህጉ በሚፈቅደው መሰረት የመቀጣት ስራ እየሰራ እንገኛለን። በዚህም በተመሳሳይ ደግሞ እውነተኛ መንጃ ፈቃድም አስመስሎ የሚጠቀሙ ሐሰተኛ ሰነድ ሰርቶም መንጃ ፈቃድ እንዳላቸው አድርጎም የህግ አስከባሪን ለማታለል ወይንም ደግሞ አስመስሎ ለማለፍ የሚጥሩትንም በህግ ቁጥጥር ስር ያለ መንጃ ፈቃድም እንዲቀጡ፣ ባለቤትም ከሆኑ ራሳቸው እንዲቀጡ፣ ለሶስተኛ ወገን አሳልፈው በመስጠትም ህጉ ላይ ተቀመጠውን እንዲቀጡና በወንጀልም ደረጃ በማታለል ሐሰተኛ ሰነድ በመጠቀም ምርመራ በየቦታው አባሎቻችን ቁጥጥር ሲያደርጉ በሚያጋጥማቸው ሰዓት ቁጥጥር እያደረግንና ለህግም እያቀረብን እንገኛለን። የትራፊክ ፖሊስ አባላት በየጊዜው የሚያጋጥሟቸውን ደንብ ተላላፊዎች ከማስተማርና ግንዛቤ ከማስጨበጥ ባሻገር በአጥፊዎች ላይ የሚወሰድባቸውን ህጋዊ እርምጃ በተመለከተ
ምክትል ኢንስፔክተር ሰለሞን አዳነን ጠይቀን ነበር። መልካም እንግዲህ በሁለት መንገድ ነው ምናየው። ሁለት ነገር ነው ቀድም ሲገልጸው የነበረውና ሐሰተኛ መንጃ ፍቃድ ይዘው የሚያሽከረክሩ አሽከርካሪዎችን በደንብ መተላለፉ መጠየቅ እንዳለ ሆኖ ወደ ወንጀል ምርመራ የምንልክበትና የወንጀል ህጉ የሚቀጥልበት ወይም ደግሞ በአቅራቢያው ለሚገኝ ፖሊስ ጣቢያዎች በመላክ ምርመራ እንዲጣራ የምናደርግበት ሁኔታ ነው ያለው። ምንም አይነት መንጃ ፍቃድ ሳይኖራቸው ደግሞ በሚያሽከረክሩ አሽከርካሪዎች ላይ የደንብ መተላለፍ ጥሰት በመፈጸማቸው የሚከሰሱበት ሁኔታ ነው ያለው ማለት ነው። ስለዚህ ምናልባት ከሶስት እስከ 5 ሺ ብር የሚደርስ ቅጣት ነው የሚያስቀጣው። እንግዲህ ያለ መንጃ ፍቃድ በመንገድ ላይ ማሽከርከር ብሎ የሚያስቀምጠው አንደኛ አሽከርካሪ ባለቤቱ አሳልፎ በመስጠቱ 3 ሺ ብር የሚቀጣበት ሁኔታ ነው ያለው። ያለ መንጃ ፍቃድ ሲያሽከረክር በመገኘቱ ደግሞ 5 ሺ ብር የሚቀጣበት ሁኔታ ነው ያለው ማለት ነው። ስለዚህ ይህንን ደግሞ በደብዳቤ ለትራፊክ ማኔጅመንት የሚላክበትና የሚቀጣበት ስርዓት ነው ያለን ማለት ነው። በደንብ ተላላፊ አሽከርካሪዎች ምክንያት በሰው ህይወትና አካል ላይ እንዲሁም በንብረት ላይ የሚደርሰው ጉዳት ከፍተኛ መሆኑ ተደጋግሞ ይገለጻል። በተለይም መንጃ ፍቃድ ሳይዙ የሚያሽከረክሩ አሽከርካሪዎች ለተደራራቢ ጥፋቶች የተጋለጡ በመሆናቸው የጉዳዩን አሳሳቢነት በተመለከተ አሽከርካሪዎችስ ምን ይላሉ ስንል አንዳንዶችን ጠይቀን ነበር። በእውነቱ የመኪና አደጋ በአገራችን የሞት ቁጥር ውስጥ ከኤችአይቪ እና ከኮቪድ አይ ቲንክ ሶስተኛው ይመስለኛል። እና ብዙ ሰዎች የዕለት እንጀራቸውን የዕለት ጉርሳቸውን ፍለጋ በሚሄዱበት ጊዜ ባልታወቀ መንጃ ፍቃድ በሌላቸው ብቻ ሳይሆን ባላቸውም ልምድ በሌላቸውም የሚደርሰው የሞት ቁጥር በጣም እጅግ ብዙና አሳዛኝም ነው። እኔ አይ ቲንክ መንጃ ፍቃድ ሳይኖረው ሰው መኪና ካሽከረከረ በጩቤ ወይ በማጅራት መቺ ከሱ ለይቻል አይወቁም። ምክንያቱም መንጃ ፍቃድ ማለት ህጋዊነት ነው። መንጃ ፍቃድ ከሌለ ማሽከርከርም አትችልም፣ ኢንሹራንስ ከቨሬጅ አታገኝም። ማንኛውንም የህጋዊ እንትኖች በአንተም ላይ በሌላ ሰውም ላይ ልታደርስ የምችለውን እንትን አትልም። ስለዚህ መንጃ ፍቃድ ሳይኖር መንዳት ማለት ለእኔ እንደ ተራ ወንጀል ወይም ማጅራት እንደ መምታት ወይም በጩቤ ሰው እንደ መግደል ነው የሚታየኝ እና ተገቢ አይደለም። መንጃ ፈቃድ እኔ ደግሞ በተቃራኒው መንጃ ፈቃድ ሳይኖራቸው አደጋ የሚያደርሱትን ብቻ አይደለም፣ መንጃ ፈቃድም ኖሯቸው ብዙ ጥፋት ብዙ ኪሳራ የሚያደርሱ ህገወጥ የሆኑ አሽከርካሪዎች አሉ። መንጃ ፈቃድ የሌላቸው ሰዎች ደግሞ ሌቦች እንደማለት ነው እኔ የምቆጥረው። ምክንያቱም ፈቃድ ሳይኖረው ንግድ የሚነግድ አገርን የሚጎዳ ነገር የሚያደርግ ሰው በጣም ኪሳራው ለሀገር አይደለም ለህዝብ አይደለም ራሱን በመጀመሪያ ደረጃ የሚጎዳ ሰው ነው ብዬ ነው የማስበው። ና ይሄ በጣም ትክክል አይደለም። መንግስትም ያው የትራፊክ ደህንነት ባለሙያዎች ተቆጣጥረውት የሚቻል ነገር አይደለም። እያንዳንዱ ሰው ራሱን ካልተቆጣጠረ፣ ለህግ ራሱን ካላስገዛ ጥፋቱ እየቀጠለ ነው የሚሄደው ና ትውልድንም የሚያበላሽ ነገር ነው ብዬ አምናለሁ። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ ከፕሮግራሙ በርካታ ግንዛቤዎችን እንዳገኛችሁ ተስፋ እናደርጋለን። በከተማችን አዲስ አበባ የሚከሰቱ የትራፊክ አደጋዎችን መከላከል የሁላችንም የጋራ ኃላፊነት መሆኑን በመገንዘብ በማንኛውም ሁኔታ ውስጥ ሆነን የብቃት ማረጋገጫ መንጃ ፍቃድ ሳይኖረው የሚያሽከረክር አሽከርካሪ ካጋጠማችሁ ለትራፊክ ፖሊስ ወይም ለትራንስፖርት ተቆጣጣሪዎች መረጃ በመስጠት ለጋራ ደህንነት ሲባል ተባባሪ እንድትሆኑ በሚል ማጠቃለያ በተከታዮቹ መልእክት እንሰናበታለን። ሰላም። ከእለት ወደ እለት የተለያዩ አደጋዎች እየበዙ ነው ያሉት፣ በእግረኛም ላይም በአሽከርካሪም ላይም ማለት ነው። አሽከርካሪዎች ኃላፊነታቸውን በአግባቡ ይወጡ። ምክንያቱም በሚመጥነው መንገድ በሚፈቅደው መንጃ ፍቃድ ተሽከርካሪ ቢያሽከረክሩ፣ ሁለት ጥንቃቄ ፍጥነት ቀንሰው ለመንገዱ በሚስማማ ፍጥነት ቢያሽከረክሩና ለእግረኞች ጥንቃቄ ባደረጉ፣ ለእግረኛ መሻገሪያ ባለበት ቦታ ላይ መኪኖችን አቁመው ጠመዝማዛ መንገድ ላይ ፍጥነታቸውን ማሽከርከር ቀንሰው ማሽከርከር ማመቻል አለባቸው። እግረኞች ደግሞ አደጋ በማያደርስ ሁኔታ ሁሌም አደጋ መች እንደሚከሰት ስለማይታወቅ በተሽከርካሪ መንገድ ላይ ሲጓዙ ሲያቋርጡ ፈጥኖ ማቋረጥ፣ በእግረኛ መንገድ ባለበት ደግሞ በእግረኛ መንገድ በዚብራ ላይ ቢሻገሩ በሚጓዙበት ሰዓት ሁሌም ተሽከርካሪ በሚታያቸው አኳኋን ቢጓዙ እይታ በማይከልል መንገድ ላይ ቢሻገሩ
ጥሩ ነው ማለት አጠቃላይ ህጋችንም እንደሚያስቀምጠው አሽከርካሪ ማለት የብቃት ማረጋገጫ ፈቃድ ይዞ የሚያሽከረክር ማለት ነውና ማንኛውም ሰው የአሽከርካሪ ብቃት ማረጋገጫ ሳይኖረው በመንገድ ላይ ተሽከርካሪ ማሽከርከር በህግ የተከለከለ መሆኑን አውቆ ከዚህ ታቅቦ እንዲንቀሳቀስ ሐሳቡን ሰጣም። አሽከርካሪዎች ሜቢ በሰው አሽከርካሪ ትክክለኛ መንጃ ፈቃድ ነው ብሎ በሌላ በኩል ሐሰተኛ ሰደድ አሰርቶ ሲያመጣላችሁ ምንጩን ማወቅ ያለውን ነገር ማወቅ አንደኛ በሚመጣው ይሄ ቤታችን አደጋ ቤታችን አንኳኩቶ እስከሚገባ ድረስ መጠበቅ የለብንም። ቤተሰባችን እናታችን አባታችን እስከምትሞት አይደለም ጎረቤታችን የሚሞተው ዘመዳችን የሚሞተው በየመንገዱ እየጠፋ ያለው ነገ ጧት እንደርሶ ወይም እንደኔ ሐስተኛ ሰነድ ይዞ የሚሄድ ሰው ህይወት ቢያጠፋ ቤተሰቤን አጣለው ያለ ወገን ይቀራል ቤተሰብ ይበተናል የሚለውን አስተሳሰብ ይዞ በህጋዊና በህግ መሰረት አድርጎ መንጃ ፈቃዳቸውን እንዲያወጡ ሐስተኛ ሰነድ የሚያወጡ ሰዎችም ደግሞ ከድርጊታቸው እንዲቆጠቡና ይሄንንም በማተም በማስተባበር በማታለል የሀገር ሀብትን የሀገር ንብረት የሰው ህይወትን እየቀጠፉ ያሉትን ሰዎች ደግሞ በህግ እንዲጠየቁ ለፖሊስ ጥቆማ በመስጠት እንዲተባበሩ የሚል አስተያየት አለኝ። በመጀመሪያ ለባለ ንብረቶች መኪናቸውን አሳልፈው ሲሰጡ መንጃ ፈቃዱ ትክክለኛ መንጃ ፈቃድ ነው ወይ በእውነተኛ ትምህርትና ፈተና ወይም ደግሞ ትክክለኛ የመንጃ ፈቃድ ሰጪ አካላት እና ከመንግስት አካል ነው ወይ የመጣው የሚለውን ነገር ማረጋገጥ አለባቸው። ሌላው ህብረተሰቡ መኪና የያዘ ሰው በሙሉ ሾፌር ትክክለኛ ባለሙያ መስሎ ይታየዋል። ይህን ነገር መቆጣጠር ስለማይቻል ራሱን ጥንቃቄ እንዲያደርግ ያስፈልገዋል። ሾፌር ሁሉ ትክክለኛ ሾፌር ላይሆን ይችላል። ዝም ብሎ ከቆመበት መኪና አንስቶ የሚሄድ ሊሆን ይችላል ወይም ደግሞ በድፍረት እኔ እችላለሁ ብሎ ብቻ መንዳት እችላለሁ መንጃ ፈቃድም ሳይኖረው መንዳት እችላለሁ ብሎ ይዞ የሚወጣ ሰው ይኖራልና እያንዳንዱ መኪና ተጠንቅቆ መጠበቅ ይኖርበታል። ግን ለማንኛውም መንጃ ፈቃድ ሳይኖር ህጋዊነት ሳይኖር ወይም ደግሞ ባለ ንብረቶች ህጋዊ ሰነድ በሌለው ሰው እንዲሽከረከር ንብረታቸው መስጠት ተገቢ አይደለም ብዬ ነው ማምነው። ሰብ ንፈሱን ቁዞ የወገን ደም ገንቱን ላይ ፈስ ናሽከክር